ሳተላይቶች ምንድናቸው? ሳተላይቶች በስንት ይከፈላሉ? እንዲሁም ደግሞ የተለያዩ አይነት ሰው ሰራሽ ሳተላይቶች አይነቶችንና ኢትዮጵያ ባሳለፍነው ሳምንት ሮብ ዕለት ወደ ጠፈር ያስመነጠቀችውን ሳተላይት ጨምሮ ምን አይነት ሳተላይት ነው የሚሆነው የሚለውን ነገር በጠቅላላ እንግዲህ ስለ ሳተላይቶች የምንወያይ ይሆናል። ሰላም ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንደምን ዋላችሁ? ሁሉ አማን፣ ሁሉ ፒስ፣ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ለዛሬ እንግዲህ እንድንወያይበት የመረጥኩላችሁ ሐሳብ እንግዲህ ሳተላይቶች ናቸው። እንግዲህ ስለ ሳተላይት ምንድነው ከሚለው ጀምሮ እንግዲህ የተለያዩ አይነት ሳተላይቶች አይነቶች አሉ። እነሱን ጨምሮ ብዙ አይነት መረጃዎችን ስለ ሳተላይቶች እንለዋወጣለን ማለት ነው። እንግዲህ ሳተላይቶችን ቀለል ባለ ትርጓሜ ለመተርጎም ማንኛውንም ትልልቅ አካላት እንግዲህ በቋሚነት በመሽከርከር ወይም በመዞር ለረጅም ጊዜ የሚቆዩ ወይም የሚኖሩ ነገሮች በሙሉ ሳተላይት ሊባሉ ይችላሉ ማለት ነው። በቀላል አማርኛ ማለት ነው። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች ሳተላይቶች እንግዲህ እንዲሁ በሁለት መከፈል ይችላሉ በጥቅሉ ማለት ነው። አንደኛው ሳተላይት አይነት እንግዲህ ናቹራል ወይንም የተፈጥሮ ሳተላይት የምንላቸው አይነቶች ናቸው። ሁለተኛው አይነት ሳተላይት ደግሞ አርቲፊሻል ወይንም ሰው ሰራሽ ሳተላይቶች የምንላቸው አይነቶች ናቸው ማለት ነው። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች ናቹራል ወይም ተፈጥሯዊ የሳተላይት አይነቶች የሚባሉት እንግዲህ ምድር ተፈጥሯዊ ሳተላይት ነች ማለት እንችላለን። ለፀሐይ ምድር ወይም እርዝ ሳተላይት ነች ማለት እንችላለን። ምክንያቱም ሁሉ ጊዜ እንደምላችሁ ምድር ፀሐይን የምትዞር በቋሚነት የምትዞር አካል ስለሆነች እንግዲህ ምድር ለፀሐይ ሳተላይት ነች ብለን ልንወስዳት እንችላለን። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ተፈጥሯዊ ሳተላይት ብለን ልንወስዳት እንችላለን። እንዲሁም በተመሳሳይ ደግሞ ለምድራችን ጨረቃችን የኛ ጨረቃ ሳተላይታችን ነች፣ የተፈጥሮ ሳተላይታችን ነች ብለን መውሰድ እንችላለን፣ ይቻላል። ይህም ማለት እንግዲህ በምድር ሁሉ ጊዜ ጨረቃችን የምትዞር ስለሆነ በእኛ ዙሪያ ሁሉ የምትዞር ስለሆነ በምድር ዙሪያ በምድር ዛቢያ ላይ የምትዞር ስለሆነ እሷም ተፈጥሯዊ ሳተላይት ልትባል ትችላለች። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ተፈጥሯዊ ሳተላይት የሚባሉት እንደዚህ አይነት ናቸው። ፕላኔቶች ተፈጥሯዊ ሳተላይቶች ሊሆኑ ይችላሉ። እንደዚህ አይነት ሳተላይቶች ብዙ አሉ ማለት ነው። የተፈጥሯዊ ሳተላይቶች ይባላሉ። ሰው ሰራሽ ሳተላይት ቅድም ያልኳችሁ አርቲፊሻል ሳተላይት የሚባሉት ደግሞ ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ሰዎች በግል አላማቸው ወይም ለተለያየ ፐርፐዝ የሚሰሯቸው እና ወደ ስፔስ የሚያስወነጭፏቸው ሳተላይት አይነቶች አርቲፊሻል ሳተላይት ይባላሉ። እንግዲህ እነኛ አርቲፊሻል ሳተላይቶች በተለያየ ፐርፐዝ የተለያየ ዌይት አላማውም የሚሰራበትም ዲዛይን የተለያየ ይሆንና የተለያየ አይነት ሳተላይት አይነቶች እንዲኖሩ ያደርጋል ማለት ነው። እንግዲህ ሳተላይቶች እነኛ አርቲፊሻል ሳተላይቶች የምንላቸውን ነው እንግዲህ አሁን ሳተላይት እያልን በብዛት የምናወራው። ምክንያቱም ተፈጥሯዊ ሳተላይቶች በብዛት ሳተላይት እየተባለን አልተለመደም። ጨረቃ፣ ፀሐይ፣ ምድር እያልን ነው የምንጠራቸው። ነገር ግን እነኚህን ሳተላይት እያልን የምንላቸው አሁን የማወራችሁ አርቲፊሻል የሆኑትን ሰው ሰራሽ የሆኑትን ሳተላይቶች ይሆናል ማለት ነው። ስለዚህ እነኛ አርቲፊሻል ሳተላይቶች እንግዲህ በተለያየ ፐርፐዝ የተለያየ አይነት ክፍልፍል ይኖራቸዋል ማለት ነው። በጣም ከታወቁት ሳተላይት አይነቶች ጀምረን ለማየት ስንሞክር እንግዲህ የመጀመሪያው ኮሚኒኬሽን ሳተላይት የሚባለው ነው። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ኮሚኒኬሽን ሳተላይት ለስልክ፣ ለቴሌቪዥን፣ ለምስል ልውውጦች፣ ለቪዲዮ አይነት እንትኖች ማለት ነው የሚያገለግል ኮሚኒኬሽን ሳተላይት አይነት ነው ማለት ነው የሚባለው። ኮሚኒኬሽን ሳተላይት ይባላል። ይህ ኮሚኒኬሽን ሳተላይት እንግዲህ በብዛት የሚገኘው በጣም ከምድር ርቆ እስከ 36000 ኪሎ ሜትር ርቀት ርቆ ከዛ በላይ ርቆ ነው የሚገኘው ማለት ነው። ሃይ አርዝ ኦርቢተር ይባላሉ። እንደዚህ በጣም ከፍተኛ ርቀት ላይ የሚገኙት ማለት ነው። እንደ ኮሚኒኬሽን አይነት ሳተላይቶች ኮሚኒኬሽን ሳተላይት እንግዲህ ጂኦስቴሽነሪ የሚባሉ አይነት ኦርቢተሮች ናቸው። ጂኦስቴሽነሪ ኦርቢተር ማለት እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ከመሬት ጋር በመናበብ
ከመሬት ጋር በመናበብ አንድ ላይ ከመሬት እኩል የሚሽከረከሩ አይነት ሳተላይቶች አይነቶች ናቸው እነኚህ ጂኦስቴሽነሪ ሳተላይት የሚባሉት። አብዛኞቹ ኮሙኒኬሽን ሳተላይቶች ሁሉም ማለት ይቻላል ኮሙኒኬሽን ሳተላይቶች እንደዛ ናቸው። ምክንያቱም አሁን የስልክ ኮሙኒኬሽን ውድ ዩቲዩብ ቻናል ቤተሰቦች መቋረጥ የለበትም ስለሌለበት እንግዲህ ሳተላይቷም ከምድር እኩል አብራ እንግዲህ ምድር እንደምትዞረው አብረው ይዞራሉ ማለት ነው። ለዚህ በጣም ቀላሉ ምሳሌ ሁላችንም የምንጠቀመው የሳተላይት ሪሲቨር ዲሽ አለን። ዲሻችን እንግዲህ አንድ ጊዜ አቅጣጫው ተስተካክሎ ኢትዮሳት ዋትኤቨር ናይል ሳትም ሊሆን ይችላል አቅጣጫው ከተስተካከለ በኋላ በዛ አቅጣጫ ቀጥታ ከሳተላይቱ ጋር ኮሙኒኬት ካደረገ በኋላ ምድር ስለምትንቀሳቀስ ከምድር እንቅስቃሴ እኩል ያ ሳተላይት አብሮ ስለሚዞር እንግዲህ በየቀኑ ማስተካከል በየጊዜው ማንቀሳቀስ ዲሻችን አይጠበቅብንም። አንዴ አንግሉን አስይዘን ሳተላይቱ ጋር ኮሙኒኬት ካደረገ አንግሉን ዲግሪውን ከያዘልን እንተዋለን። ምድር ትሽከረከራለች፣ ሳተላይቱም አብሮ ይሽከረከራል። ስለዚህ ሲንክሮናይዝ አድርገው ጂኦስቴሽነሪ ኦርቢተር ወይም ጂኦሲንክሮነስ ኦርቢተር ተብሎ ይጠራሉ ማለት ነው። አብዛኞቹ ኮሙኒኬሽን ሳተላይቶች ቅድም እንዳልኳችሁ በሩቅ ነው የሚገኙት ወደ ላይ ከፍ ብለው። ሁለተኛው አይነት የሳተላይት አይነቶች እንግዲህ ደግሞ ሪሞት ሴንሲንግ ሳተላይት ይባላሉ። እነኚህ ሪሞት ሴንሲንግ ሳተላይት አብዛኛውን ጊዜ ለመሬት ምልከታ ይሄ ክላይሜት እንትኖችን ለማጥናት ድርቅን ለመተንበይ የዝናብ አይነት እንትኖችን ፎርካስት ለማድረግ ከክላይሜት ጋርና ከዌዘር ጋር የሚገናኙ ሐሳቦችን ለማጥናት እንግዲህ የመሬት ምልከታ ሪሞት ሴንሲንግ ሳተላይቶች ደግሞ አሉ ማለት ነው። እነኚህ ሪሞት ሴንሲንግ ሳተላይቶች እንደ ኮሙኒኬሽን ሳተላይት በጣም ውድ አይደሉም፣ ረከስ ያሉ ናቸው። ኢቭን በክብደትም ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ቀለል ያሉ ናቸው። ኪሎአቸው በጣም ከባድ የሚባሉ አይደለም። እስከ 500 ከዛ የሚያንስ ኪሎግራም ያላቸው ናቸው አብዛኛዎቹ ማለት ነው። እነኛ ግን ኮሙኒኬሽን ሳተላይቶች በጣም ትልልቅ ናቸው። የሚቀመጡትም ቅድም እንዳልኳችሁ ከፍታ ላይ ነው። ሲቀጥል ፕሮሎንግድ ናቸው፣ በጣም ለረጅም ጊዜ ነው የሚያገለግሉት። እነኚህ ግን ሪሞት ሴንሲንግ ሳተላይቶች በጣም አጭር ላይፍ ታይም ነው ያላቸው። 3-4 ዓመት 5 ዓመት ያህል ማክሲመም ቢቆዩ ነው። ከዛ በኋላ ማልፈንክሽን ያደርጋሉ፣ አገልግሎት ያቆማሉ ማለት ነው። እና በቅርበት ርቀት ላይ ነው የሚቀመጡት። አብዛኛውን ጊዜ ሎ እርዝ ኦርቢተሮች ናቸው አብዛኛዎቹ የሪሞት ሴንሲንግ ሳተላይቶች። ምክንያቱም የመሬት ምልከታ ናቸው ብያቸዋለሁ። ከፍተኛ ካሜራዎች፣ ሴንሰሮች ይኖሯቸዋል በሳተላይቶቹ ላይ ማለት ነው። እንግዲህ እነኚህ አይነት እንትኖች እንግዲህ ሪሞት ሴንሲንግ ሳተላይት ይባላሉ። ሁለተኛነት ላይ ይቀመጣሉ። በሶስተኛነት ላይ በጣም ታዋቂ ሳተላይት አይነት እንግዲህ ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች የጂፒኤስ ሳተላይት ሲስተም ነው። እንግዲህ ጂፒኤስ ሁላችንም በስልካችን ላይ ያለ የሎኬሽን ታይም ቬሎሲቲን ሲንክሮናይዝ የሚያደርግ በአማርኛ ይህን ለማብራራት ትንሽ ይከብዳል። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ጂፒኤስ ሁላችንም በስልካችን ታብሌቶቻችን ላይ አለ። ግሎባል ፖዚሽኒንግ ሲስተም ማለት ነው። የሱን እንግዲህ ሰርቪስ የሚሰጥም እንግዲህ ዩኒክ የሆኑ ሳተላይቶች አብዛኛዎቹን አሜሪካ ኦን እንደምታደርግ አውቃለሁኝ። ወደ 8-9 እንዳላት አንብቤያለሁኝ ከዚህ በፊት። እንግዲህ እንደዛ አይነት ሳተላይቶችም አሉ ማለት ነው። የምን አይነት ሳተላይት? ጂፒኤስ አይነት ሳተላይቶችም አሉ ማለት ነው። ከዛ ውጭ እንግዲህ ናቪጌሽን ሳተላይቶች አሉ። እነኚህ ናቪጌሽን ሳተላይቶች እንግዲህ የመሬት ምህዳራዊ ሁኔታዎችን፣ ተራራዎችን፣ ኮረብታዎችን፣ መንገዶችን እንግዲህ ናቪጌት ለማድረግ የሚያገለግሉ አይነት የሳተላይት አይነቶች ናቸው ማለት ነው። እንግዲህ ናቪጌሽን ሳተላይቶችም እጅግ የተለመዱ አይነት የሳተላይት አይነቶች ናቸው። ከዛ ውጪ እንግዲህ የምናገኘው የድሮን ሳተላይት ነው። ድሮን ከዚህ በፊት ዩቲዩብ ቻናሌ እንግዲህ እንደጀመርኩ ኢትዮቴክ የምትለዋን ዩቲዩብ ቻናሌ እንደጀመርኩ በጣም ከዚህ በፊት ቀደም ብሎ ከ2 ዓመት በፊት ምናምን ስለ ዩኤቪ ወይም ድሮኖች የሰራሁት አንድ ቪዲዮ ነበር። አንማንድ ኤሪያል ቬሂክል ካላያችሁት ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች እንድታዩት ጋብዛችኋለሁ። እዚች ጋር ካርዷን አስቀምጥላችኋለሁ። ከዛሽ ላይ መመልከት ትችላላችሁ ማለት ነው። ሁለት አይነት የድሮን አይነቶች አሉ። አውቶኖመስ እና ሰሚ አውቶኖመስ የሚባሉት። አውቶኖመስ ማለት እንግዲህ ሙሉ በሙሉ ራሳቸውን ማብረር የሚችሉ ያለ ሰው እርዳታ ራሳቸው የታዘዙትን ስራ በኮምፒውተራይዝድ በሆነ ሲስተም ብቻ መስራት የሚችሉ ናቸው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ሰሚ አውቶኖመስ የምንላቸው ደግሞ እንግዲህ በሰው በተወሰነ መልኩ የሚረዱ ወይም በሰው እርዳታ ከታች ቁጥጥር የሚደረግባቸውና አንዳንድ ትዕዛዞችን የሚላክላቸው የድሮን አይነቶች ናቸው። እንግዲህ ሁለቱም ሰው አልባ ናቸው ድሮኖች። እንግዲህ ከዚህ በፊትም እንግዲህ ያው በቅርብ ሀገራችን ላይ የነበረውን እንደዛ አይነት ነገሮች እንግዲህ በድሮኖች መስራት ይቻላል። እንደዚህ እንግዲህ ከሆነ ቦታ ሩቅ ቦታ ላይ ከኮንትሮል ሩም እነኛን ድሮኖች ለመቆጣጠር የሚያስችሉ ሳተላይቶችም ይዘጋጃሉ ማለት ነው። እነኚህ እንግዲህ አሁን በቅርብ ላይ በጣም እየተለመዱ የመጡ የሳተላይት አይነቶች የድሮን ሳተላይት አይነቶች ናቸው ማለት ነው። ለድሮኖች ለሚሊተሪ ኦፕሬሽን የሚዘጋጁ ለተለያዩ ፐርፐዝ የሚዘጋጁ እንደዚህ ሃይ ሌቭል ሶፊስቲኬትድ ድሮኖች ላይ
የሚዘጋጁ ሳተላይቶች አሉ ማለት ነው። ከዛ ውጪ እንግዲህ በጣም የተለመዱትና አሁን ላይ በጣም እጅግ ታዋቂ የሆኑ ከመጡት የሳተላይት አይነቶች ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች ግንባር ቀደም እየሆኑ የመጡት ናኖ ሳተላይት የሚባሉት ናቸው። እንግዲህ እነኚህ ናኖ ሳተላይቶች እጅግ በጣም በሳይዝ ያነሱ ናቸው። እዚህ ስክሪኑ ላይ ለማየት እንደምትሞክሩት እንግዲህ ናኖ ሳተላይቶች እጅግ በጣም በሳይዛቸው በጣም አነስ ያሉና ፐርፐዛቸውም ከዚህ በፊት እንግዲህ ሳተላይቶች በሳይዝ ወይም በሳይዝ ከፍታ ያላቸው ሆነው ነበር የሚሰሩት ማለት ነው። እንግዲህ እነኚህን ከፍታቸውንና ወጫቸውን በቀነሰ መልኩ እንግዲህ አነስ አድርጎ ለመስራት ታስቦ እንግዲህ በቅርብ ጊዜ ውስጥ በጣም እየተለመደ የመጣ አዲስ ልንለው እንችላለን እየተለመደ የመጣ ቴክኖሎጂ ነው ማለት ነው። ናኖ ሳተላይቶችን በጣም እጅግ በጣም አሳንሶ የመስራት ቴክኖሎጂ ማለት ነው። እንግዲህ ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እነኚህን ይመስላሉ የሳተላይት አይነቶች። እንግዲህ አሁን በአሳለፍነው ሳምንት ረቡዕ ዕለት ደግሞ እናት ሀገር ኢትዮጵያ እንግዲህ የሁለተኛ ጊዜ ET-SMART-RSS የምትባል የናኖ ሳተላይት ቀደም የሳተላይት አይነቶችን ስናገር ነግሬያችኋለሁ። ናኖ ሳተላይት ስሞል ሳተላይት ነች። እንደሱ አይነት ሳተላይት ናኖ ሳተላይት ማለት ነው 8.9 ኪሎ ግራም የምትመዝን በጣም ትንሽ የሪሞት ሴንሲንግ ሳተላይት የመሬት ምልከታ ጥናት የምታጠናልን የክላይሜት ጥናቶችን የምታጠናልን ምልከታዎችን የምታመለክተን ስለ መሬታችን ሳተላይት እንግዲህ ባሳለፍነው ሳምንት ሮብ ከቻይና አምጥቀናል። ከቻይና ላውንቺንግ ሳይት ማለት ነው። እንግዲህ ይህ በሁለተኛነት ይወሰዳል። ከዚህ በፊት ስለ ET-RSS-1 በዚሁ በዩቲዩብ ቻናሌም ከዚህ በፊት እንግዲህ ሰርቼላችሁ ነበር። ET-RSS-1 ምን ትመስላለች፣ የት አካባቢ ትሆናለች፣ 700 ኪሎ ሜትር ላይ የምትቀመጥ አይነት ሳተላይት እንደሆነች ነግሬያችኋለሁ። በዚህ አጋጣሚ ሳልነግራችሁ ማላልፈው ሳተላይቶች በአቀማመጥ አቲቲዩድ በሶስት ይከፈላሉ። ቅድም የረሳሁት ነው። በሶስት የሚከፈሉት በአቀማመጥ አልቲቲዩዳቸው ነው። እንግዲህ በጣም ዝቅ ብሎ የሚቀመጡት ሎ እርዝ ኦርቢተር ይባላሉ፣ ሊዮ ማለት ነው። እነኚህ በብዛት ሪሞት ሴንሲንግ ሳተላይቶች የመሬት ምልከታን ጥናት የሚያጠኑልኝ ትልልቅ ካሜራዎች የያዙት ሳተላይቶች እንግዲህ ሎ እርዝ ኦርቢተር ላይ ነው የሚቀመጡት። እስከ 2000 ኪሎ ሜትር ከመሬት ርቀት እስከ 2000 ኪሎ ሜትር ከፍታ ላይ የሚገኙ ሎ እርዝ ኦርቢተር ወይም ሊዮ ይባላሉ። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች ከዛ ውጪ ደግሞ ሚዮ የሚባሉ አሉ። ሚድል እርዝ ኦርቢተር ማለት ነው። መሬትን የሚዞሩት ከመሬት ከፍታ ከ2000 ኪሎ ሜትር እስከ 36000 ኪሎ ሜትር ርቀት ላይ እንግዲህ ከፍ ብለው የመሬትን በመሽከርከር እንግዲህ መረጃዎችን የሚያቀብሉን አይነት የሳተላይት አይነቶች ናቸው። እንግዲህ በዚህ አይነት ሳተላይቶች ውስጥ የሚመደቡት ቅድም እንዳልኳችሁ የጂፒኤስ ሳተላይት አይነቶች በሚዮ የሚባሉት ወይም ሚድል እርዝ ኦርቢተር ከ22000 ኪሎ ሜትር ከመሬት ከፍታ ላይ ሆነው እንግዲህ የጂፒኤስ ሰርቪሶችን የሚሰጡን ሚዮ አይነት ሳተላይት ኦርቢተሮች ናቸው ማለት ነው፣ በመካከለኛው ሌቭል ላይ የሚዞሩት። ከዛ ውጭ እንግዲህ መጀመሪያ ላይ ያልኳችሁ ኮሚኒኬሽን ሳተላይት አይነቶች ደግሞ ሃይ እርዝ ኦርቢተር ወይም ሂዮ የሚባሉትን በጣም በከፍታ እስከ 36000 ኪሎ ሜትር እና ከዛ በላይ ከመሬት 36000 ኪሎ ሜትር እና ከዛ በላይ ርቀት ላይ እንግዲህ ሆነው ለምድራችን የኮሚኒኬሽን ሳተላይት እና ተዛማጅ ፕላኔቶችን ጥናትና ተመሳሳይ ነገሮችን የሚሰሩ ከፍተኛ የኮሚኒኬሽን ሳተላይቶች እንግዲህ ከ36000 በላይ ርቀት በላይ ነው የሚገኙት ማለት ነው። በዚህም በአቲቲዩድም በሶስት መክፈል እንችላለን ማለት ነው። ወደ ኢትዮቴክ ዩቲዩብ ቻናል ቤተሰቦች እንግዲህ ይህቺ የኢትዮጵያ ሁለተኛዋ ሳተላይታችን ሎ እርዝ ኦርቢተር የምትባለዋ አይነት ነች። በቅርበት ከመሬት በቅርበት እስከ 700 ኪሎ ሜትር እንደ መጀመሪያው ሳተላይታችን ማለት ነው። በዛ ውስጥ ሆና እንግዲህ ናኖ ነች፣ በጣም ትንሽዬ ነች፣ እንደዛ ትልቅ አይደለችም። የመጀመሪያው ET-RSS-1 እስከ 70 ኪሎ ግራም ነበር የምትመዝነው። እቺ 8.9 ኪሎ ግራም ነች። ምን ያህል ትንሽዬ እንደሆነች መገመት ይቻላል። በጣም ትንሽዬ ነች። እንግዲህ ET-RSS-1 የማትሸፍነውን በጣም በሀሪፍ ጥራትና በጥሩ የካሜራ ኳሊቲ እንግዲህ መሬት ምልከታችንን ታመለክተናለች ብለዋል። እንግዲህ የኢትዮጵያ ስፔስ ሳይንስ ጥናት ኢንስቲትዩት እና ከዚህ ጋር ተዛምዶ እንግዲህ አብረው ሲሰሩ የነበሩት አብዛኛውን የዚህችን ET-SMART-RSS የናኖ ሳተላይታችንን እንግዲህ ዲዛይኗን ጨምሮ አብዛኛውን የዋና ክፍሎቹን እንግዲህ ዲዛይን የሰሩት አበሻውያን ኢንጂነሮች እንደሆኑም እንግዲህ ካገኙት መረጃ ለማወቅ ችያለሁኝ ማለት ነው። እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች በዚህን ሰዓት እንግዲህ በስፔስ ላይ ምን ያህል ሳተላይቶች ይኖራሉ ብላችሁ ልትጠይቁ ትችላላችሁ። እኔም እንግዲህ ጎግልን ይህን ተመሳሳይ ጥያቄ ስጠይቀው እንግዲህ ወደ 6000 የሚጠጉ የሳተላይት ቁጥሮችን ያሳየኝ ማለት ነው። ከነኚህም ውስጥ እንግዲህ ስክሪኑ ላይ እንደምትመለከቱት
40% ብቻ ናቸው በአሁን ሰዓት አገልግሎት እየሰጡ ያሉት ማለት ነው። ይሄ ማለት 2400 ገደማው ብቻ ናቸው አሁን በአሁን ሰዓት ላይ አገልግሎት እየሰጡ ያሉት የሳተላይት ቁጥር ብዛት ማለት ነው። እንግዲህ ስለ ሳተላይቶች የመነካካት የሞከርኩላችሁ በዚህ መልኩ ነው። ውድ የኢትዮቴክ ዩቲዩብ ቻናል ቤተሰቦች መረጃውን ከወደዳችሁት አስተማሪም ነው ብላችሁ ካሰባችሁ ይህን ቪዲዮ ላይክ ማድረጋችሁን እንዳትረሱ፣ ለሌሎችም እንዲያስተምር ሌሎችንም እንዲያሳውቅ ሼር እንድታደርጉት በትህትና ጠይቃችኋለሁኝ። ኮመንታችሁ በጣም ይጠቅመናልና እዚህ ቪዲዮ ስር የሚኖራችሁን ጥያቄዎች ከዚህ ቪዲዮ ጋር ተያይዞ የምታነሷቸው ጥያቄዎች ካሉ እዚህ ቪዲዮ ስር ኮመንት እንድታሰፍሩ ጠይቃችኋለሁኝ ማለት ነው። እንግዲህ በቀጣይ ደግሞ ሳተላይቶች ምን ዋና ነገሮች ሊኖራቸው ይገባል የሚለውን በጥልቀት ወደ ውስጥ ገብተን እንግዲህ ለማየት የምንሞክር ነው የሚሆነው ማለት ነው። ስለነበረን ቆይታ በጣም ነው የማመሰግነው። አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኘዋን የደውል ምልክት በመጫን አዳዲስ እንግዲህ ሳይንስና የቴክኖሎጂ መረጃዎችን እንዲሁም ደግሞ የመዝናኛና ቁም ነገር ፕሮግራሞችን ከዚህ ቻናል ታገኛላችሁና ሰብስክራይብ ማድረጋችሁን እንዳትረሱ ለማለት ነው። ፋኑኤል ነበርኩ፣ አብራችሁ ነበርኩ። እጅግ በጣም አመሰግናለሁ። ይመቻችሁ። ቻው።